በጉጉት የተጠበቀው የሩሲያው ፓክዳ ቦምበር ተሰርቶ አለቀም አውርወቷል። ሩሲያ የምትታወቅባቸው የራሷ ብቻ የሆኑ የጦር ጀቶች አሏትም። እነዚህ ጀቶች ከርሰው ውጪ ማንም ያልታጠቃቸው ናቸው። ጀቶቹ ቲዩ በመባል ይታወቃሉ። ቲዩ 22ኤም፣ ቲዩ 95 እና ቲዩ 160 ቦምበሮች ሩሲያ ብቻ የታጠቀቻቸው እጅግ አስፈሪ ተዋጊዎች ናቸው። ሁሉም ኒውክለር መሸከምና መተኮስ የሚችሉም ናቸው። አብዛኞቹ የተሰሩት ታላቋ ሶቪየት ህብረት ከመፈራረሷ በፊት ነው። እነዚህን የሚያመርተው ድርጅት ቱፕሎቭ ይባላል። ስማቸውን በድርጅቱ የመጀመሪያው ሁለት ፊደሎች ተጠቅሞ ነው ቲዩ በማለት ቁጥሮችን የሚሰጣቸው። አሁን ደግሞ ይህ የሩሲያ ኤሮስፔስ የጀርባ አጥንት የሆነው ድርጅት የቲዩ ቤተሰብ የሆነ ፓክዳ የተባለ የስድስተኛው ትውልድ አባል የሆነ እጅግ ዘመናዊ ጀት ሰርቶ ማጠናቀቁ ተሰምቷል። ስለ ፓክዳ ጀት ማንነት፣ መቼ እንደተጠናቀቀ፣ ስላደረጋቸው ሚስጥራዊ በረራዎችና ስለ ብቃቱ በዝርዝር እነግራችኋለን። ፓክዳ ስለ ፍጥነቱ፣ ስለሚታጠቃቸው የሱፐርሶኒክ ኒውክለር ሚሳይሎችና አሁን ስለሚገንበት ሁኔታ በዝርዝር እንመለከታለን። ስለዚህ አስፈሪና እጅግ አደገኛ የኒውክለር ቦምበር ምንነት ሰፋ ጥልቅ ያለ መረጃ ይዘን ቀርበናል። እስከ ፍጻሜው ድረስ ምን አዲስን ሰብስክራይብ ያደርጋችሁ አብራችሁን ቆዩም። ሩሲያ እጅግ አደገኛ የሆነ ፓክዳ የተባለ አህጉር አቋራጭ የኒውክለር ተዋጊ ጀት ባለቤት መሆኗን ዋርዞን፣ ፎርስ ኢንዴክስ እና ሳንድቦክስ የተባሉ ድረገጾች ጽፈዋል። ይህ አዲስ የቱፕሎቭ ምርት የሆነው ስውርና አህጉር አቋራጭ የኒውክለር ቦምበር ፓክዳ ይባላል። ይህ ጀት ዲዛይኑ የተሰራው ከቻይናው ኤች 20 እና ከአሜሪካው ቢ2 ጀቶች ተዋቶ ነው። ፓክዳ ማለት ምህጻረ ቃል ሲሆን በሩሲያኛ ፕሪስፔክቲቭኒ አቪሲዮኒ ኮምፕሌክስ ዳልቬ ኢቪሲ ማለት ነው። ትርጉሙም ጠቅለል ሲል የወደፊቱ የአቪዬሽን ቴክኖሎጂ ንጉስ ማለት ነው። ፓክዳ ጀት የወደፊቱ የጀቶች ሁሉ የበራሪ ነገሮች ሁሉ ንጉስ ማለት ነው። ፓክዳ አህጉር አቋራጭ ቦምበር ነው። በ50 ዲግሪ ሴልሺየስ ሙቀት ውስጥ መዋጋት ይችላል። እስከ ኔጌቲቭ 60 በሚደርስ ቀዝቃዛ አየር ንብረት ውስጥ ለ30 ሰዓታት እየበረረ መፋለም ይችላል። ለ30 ሰዓታት ያለማቋረጥ መብረር ይችላል። በሰዓት የሚወነጨፈው ከ2000 እስከ 2500 ኪሎ ሜትር ነው። በአንድ ጊዜ በረራ 60,000 ኪሎ ሜትሮችን መምዘግዘግ ይችላል ማለት ነው። ከአሜሪካ ሩሲያ 8881 ኪሎ ሜትር ብቻ ነው የሚርቀው። ፓክዳ ጀት ሳያርፍ አንዴ እንደተነሳ ከሩሲያ አሜሪካ 3 ጊዜ የመመላለስ ብቃት አለው። ከሩሲያ አሜሪካ 3 ጊዜ ለመመላለስ የሚወስድበት ጊዜ ከ30 ሰዓት ያነሰ ነው። 3 ጊዜ ተመላልሶ ራሱ ሳያርፍ ሌላ ተጨማሪ 6000 ኪሎ ሜትር መብረር ይችላል። 3 ጊዜ ተመላልሶ ራሱ ሳያርፍ ሌላ ተጨማሪ 6000 ኪሎ ሜትር መብረር ይችላል። ትራንዚት ሳያደርግ ወይም ሳያርፍ ይህንን ያክል መብረር የሚችል ሳተላይት ካልሆነ በስተቀር ተዋጊ ጀት የለም። ፓክዳ በዋናነት የሚታጠቀው ሱፐርሶኒክ የሆኑ የኒውክለር ሚሳይሎችን ነው። ሰማይ ላይ ሆኖ እስከ 12000 ኪሎ ሜትር ስፋት ድረስ ያለን ኢላማ መምታት ይችላል። አንዳንዴ ፓክዳ አሜሪካን ለመምታት አሊያም እንግሊዝን ለማጥቃት የእነሱን የአየር ክልል መጣስ ሁሉ ላይጠበቅበት ይችላል። ሩሲያ ሰማይ ላይ ሆኖ የሚወረወረው የኒውክለር ሚሳይል ኒውክለርን መምታት ይችላል። ለንደንን ማግኘት ይችላል። ፓክዳ ሩሲያ ሰማይ ላይ ሆኖ መምታት የማይችለው ብቸኛው አህጉር በደቡብ አሜሪካ ብቻ ነው። ደቡብ አሜሪካ ከሩሲያ 13935 ኪሎ ሜትሮችን ይርቃል። ፓክዳ የሚሸፍነው ሬንጅ ደግሞ 12000 ኪሎ ሜትር ብቻ ነው። ደቡብ አሜሪካ ላይ ጥቃት መፈጸም ከፈለገ ምናልባትም ወደ አሜሪካ ሰማይ መጠጋት ይኖርበታል። ፓክዳ ሰብሶኒክ ፍጥነት ነው ያለው። ከድምፅ በሁለት እጥፍ ይፈጥናል። የቀጣዩ ትውልድ ጀት ነው። የአሜሪካው ቢቱና የቻይናው ኤች 20 ይህንን ጀት በቅርጽ ይመሳሰሉታል። ቀድሞ የተሰሩት እነሱ ስለሆኑ ሩሲያ ዲዛይኑን የወሰደችው ከእነዚህ አሜሪካና የቻይና ጀቶች ነው። ክንፎቹ እጅግ ስስ ስለሆኑ ፓክዳ አየሩን ሰንጥቆ ለመወርወር ያግዙታል። ከ40 ሺህ እስከ 50 ሺህ ኪሎ ግራም የመሸከም ብቃት አለው። ቱፕሎቭ የተባለው የሩሲያ አቪዬሽን ይህንን ጀት በተግባር መስራት የጀመረው ከ3 ዓመት በፊት ነው። 3 ፓክዳ ጀቶች አሁን ላይ ተሰርተው እንደተጠናቀቁ ተረጋግጧል። እነዚህ እጅግ ዘመናዊ የቀጣይ ትውልድ አባል የሆኑት ፓክዳ ቦምበሮች በቅርብ ይፋዊ በረራቸውን ያካሄዳሉ ተብሏል። ሚስጥራዊ የሙከራ በረራቸውን ግን በተደጋጋሚ አካሄደው ተፈትኖ አልፈዋል። ድብልቅልቁ የወጣ ጦርነት ካልመጣ ወይንም ደግሞ ሩሲያ ከአሜሪካና ከኔቶ ጋር ወደ ውጊያ ካልገባች በስተቀር
ፓክዳ አሁን ላይ ጦርነት ውስጥ አይሳተፍም። ፓክዳ ድንገተኛ አደጋ ካልተፈጠረ በስተቀር የሩሲያን ጦር ሙሉ ለሙሉ ተቀላቅሎ በውጊያ የመሳተፍ ፍቃድ የሚሰጠው ከሶስት ዓመት በኋላ ነው ተብሏል። አስፈላጊ ከሆነና አጉራ አቋራጭ የኒውክለር ጥቃት መፈጸም ካስፈለገ ግን ምክንያቱም በአሁኑ ሰዓት ሶስቱ ፓክዳ ጀቶች ተሰርተው ተጠናቀው የሙከራ በረራዎችንም አድርገው ራሳቸውን ለማጋለጥ ዝግጅት ላይ ናቸው። ስለ ፓክዳ ጀቶች መወራት የጀመረው ከአምስት ዓመት በፊት ከ2018 ጀምሮ ነበር። ያኔ ጀቶቹ በ2021 ተጠናቀው በ2023 ወደ አገልግሎት ይገባሉ ተብሎ ተጠብቆ ነበር። ይሁን እንጂ እስካሁን የሩሲያን ጦር አልተቀላቀሉም። ቀላቀላሉ ተብሎ የተነገረው ገና ከሶስት ዓመት በኋላ ነው። ጀቱ የቀጣይ ትውልድ ነው። የስድስተኛው ትውልድ ስሪት ነው። ሴንሰሮቹ በአጠቃላይ ሞተሮቹና የሚዋጋባቸው መሳሪያዎች በሙሉ የስድስተኛው ትውልድ ወይም የቀጣዩ ትውልድ አካል ናቸው። ፓክዳ የሚተኩሰው ሚሳኤል የስድስተኛው ትውልድ ስሪት የሆነውን ነው። ሃይፐርሶኒክና ሱፐርሶኒክ የሆኑ የኒውክለር መሳሪያዎችን የሚታጠቀው የጀት በዋናነት ይታጠቀዋል የተባለው የኒውክለር ክሩዝ ሚሳኤል KH-102 የተባለውን ነው። ሌሎችንም አዳዲስ የሃይፐርሶኒክ የኒውክለር ሚሳኤሎችን ይታጠቃል። እንዲሁም የተሻሻለውን KH-47M2 ክሩዝ ሚሳኤል ይታጠቃል። ሩሲያ ከዚህ በተጨማሪ X-555 እና X-101 እየተባሉ በራሳቸው ብቻ እስከ 5000 ኪሎ ሜትር ድረስ የሚወነጨፉ ሃይፐርሶኒክ ሚሳኤሎችንም አስታጥቀዋለሁ ብላለችም። ፓክዳ ራዳሮችን የሚያንኮላሽበት የራሱ ቴክኖሎጂ አለው። ፓክዳ የራሱ ኔትወርክ ያለው ሲሆን በቀጣይ የሚፈጠሩ አዳዲስ ድሮኖችን ይዞ የመዝመት ብቃትም አለው ተብሏል። በውስጡ ብዙ ፓይለቶችንና የጦር መኮንኖችን ይዞ የሚወነጨፈው ጀቱ በራሱ እንደ ጦር ማዕከልነትም ያገለግላል። በሺ የሚቆጠሩ ተዋጊ ድሮኖችን አሰልፎ የመዝመት ብቃት አለው። እርሱ አንድ ቦታ ላይ በመሆን ወደፊት ይመጣሉ የተባሉትን ሮቦት መሰል ድሮኖች ልኮ ማዋጋት ይችላል። እርሱ ስውር ነው፣ የትኛውም ራዳር አያየውም። የት ቦታ እንዳለ የሩሲያው S-400 ሳይቀር አይለየውም። ይህ በሙከራ ወቅት ተረጋግጧል። የሩሲያው S-400 ምድራችን ላይ አሉ ከተባሉት የአየር መከላከያዎች መካከል ቀዳሚው ነው። ነገር ግን የየራሷ የሩሲያ ስሪት የሆነው የአየር መቃወሚያ እንኳን አለየውም። ፓክዳ TU-95 የተባለውን የሩሲያ አንጋፋ ቦምበር ጡረታ ያስወጥቷል ተብሏል። TU-95ን ብቻ ሳይሆን TU-22M የተባለውን የሶቪየት ህብረት ስሪት ቦምበር ከስራ ያስወጥቷል። የሁለቱንም የኒውክለር ተዋጊዎች ስራ ይህ ጀት ይሸፍነዋል። ነገር ግን TU-160 የተባለው የኒውክለር ተዋጊ በስራው እንደሚቀጥል ተነግሯል። ሩሲያ አሁን ከታጠቀችው ጀት በላይ እየሰራቻቸው ያሉት ይበልጣሉ። ሁሉም ጀቶች እየተሻሻሉ በመስራት ላይ ናቸው። ከሚግ ጀቶች እስከ ሱኮይ ድረስ ሁሉም ጀቶች የበላይ ናቸው። የተሻሻሉ ስሪቶች አሏቸው። ሰሞኑ እየተጠናቀቁ ስላሉት ሱኮይ 75 እና ሚግ 41 ፕሮግራም እንደሰራንላችሁ ይታወቃል። ሩሲያ እነዚህ ጀቶች ሙሉ ለሙሉ ሳይጠናቀቁ ነው ይህንን የመሰለ አጉር አቋራጭ ፓክዳ የተባለ ቦምበር ሰርታ ያጠናቀቀችውም። ግና እየተሰራ ያለ TU-160M የተባለ ተዋጊ ጀትም አለ። ይህ ጀት ሲጠናቀቅ ደግሞ TU-160 ጡረታ ይወጣል። ስለዚህ ጀትም በሌላ ጊዜ የምንነግራችሁ ይሆናል። እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜን ተመኘን።